Pentagon reporting that an American warship has come under attack in the Red Sea. የአሜሪካ ግዙፍ አውሮፕላን ጫኝ መርከብን የመቱት አስፈሪዎቹ ቡድኖችም We will always try to deter conflict, but if we have to defend our country, we will fight and we will win. በዛሬ ዝግጅታችን በቀይ ባህርና በህንድ ውቅያኖስ በአሜሪካ ግዙፍ አውሮፕላን ጫኝ መርከብ ላይ ጥቃት ያደረሱትን አስፈሪ ቡድኖችን እናስቃኛችኋለን። እኒህ ቡድኖች የሌለ ሀያሏን አገር አሜሪካን አውሮፕላን ጫኝ የጦር መርከብ መጥተው ብዛት ያላቸውን መርከቦች እያገቱ ይገኛሉ። የኃይል በምን ቢተማመን ይሆን ይህ ግዙፍ የአሜሪካ አውሮፕላን ጫኝ መርከቦችን እንዳይሆኑ ያደረጋቸው? በዚህ ምክንያት ከፍተኛው የንግድ መስመር የሆነው ቀይ ባህር ተረብሿል። ታዲያኛም እኔ ቡርኖች ማናቸው በየትኛውም ሀገር ሲደገፋሉ ምክንያታቸውስ ምንድነው የሚሉትና ሌሎች መረጃዎችን እናደርሳችኋለን አብራችሁን ቆዩ ወዴት ተከበራችሁና የተወደዳችሁ የሁሉዴ ለቤተሰቦቻችን እስከ ፕሮግራማችን ፍጻሜ አብራችሁን ትቆዩ ዘንድ ያክብሮት ግብዣችን ነው ያለን በቅድሚያ ለቻናላችን አዲስ ከሆናችሁ ቻናላችንን ሰብስክራይብ ቪዲዮውንም ላይክ በማድረግ ይወዳጁን ይያልን ለዛሬ ወዳሰናዳናቸው መረጃዎችን አሳልፋችሁ የእስራኤልና የፍልስጤም ጦርነት ዳፋውን ባለማውራጃ ያሉ ሀገራትንም ያቀመሰ ይገኛል። በአንኛ የንግድ ቀጠና በሆነው ቀይ ባህር ላይ ያደረሰው ጉዳት የዓለምን ኢኮኖሚ ያዛባ ይገኛል። በተለይ ደግሞ ዋንኛ የዚህ ጉዳት ሰለባ የሆነችው አሜሪካ መሆኗ ደግሞ ነገሩን አጀብ ያሰኘ ሆኗል። ነገሩ እንዲህ ነው። የአሜሪካ ግዙፍ የአውሮፕላን ጫኝ መርከብ መሳሪያ ወደ እስራኤል ያጓጓዘ ነው ተብሎ በታሰበ ግዙፍ መርከብ ላይ የበረታ ውርጅብኝ በሚሳኤል ደርሶበታል። በተጨማሪም እኒ ጥቃቱን የሚፈጽሙ ኃይሎች የየመን ሀውቲ ታጣቂዎች ቡድን ሲሆኑ በቀይ ባህርና በህንድ ውቅያኖስ የአሜሪካ የጦር አውሮፕላን ተሸካሚን ዩኤ ዲስትሮየርንና 3 ጥቃጫኝ መርከቦችን ኢላማ ያደረጉ 6 ጥቃቶች ፈጽመዋል። በየመን የሚገኙና የእስራኤል ወይንም የወዳጆቿ ናቸው ያሏቸው መርከቦች ላይ ጥቃት በማድረስ ላይ ናቸው። አብዛኛው ህዝብ የሚኖርበትን የየመን ክፍል ተቆጣጥረውና በኢራን የሚደገፈው የሀውቲ ሚሊሻ በመርከቦች ላይ ጥቃት የሚያደርሰው ከእስራኤል ጋር እየተዋጋ ላለው ሐማስ አጋርነቱን ለማሳየት እንደሆነም ይገለጻል። ታዲያኛም በዛሬ ፕሮግራማችን ቡድኑ የአሜሪካ የጦር አውሮፕላን ተሸካሚ የሆነችውን አይዘናወርን በቀይ ባህር ሰሜናዊ ክፍል በበርካ ታ ሚሳኤሎችና ድሮኖች መተተው ጉዳት ለማድረሳቸው እናስቃኛችኋለን አብራችሁን ቆዩ። አይዘናወር የአሜሪካ ግዙፍ የጦር አውሮፕላን ተሸካሚ ሲሆን ግዙፍነቱ ከተማን የሚያክል በውስጡ ብዛት ያላቸውን የጦር አውሮፕላኖችን አሳፍራ ወደ ማረፊያቸው የምታመላልስ ግዙፍ መርከብ ነች። ታዲያ ማንንም አድርጎት የማያውቀውና በአሜሪካ ንብረት ላይ ለዛው አውሮፕላን ጫኝ መርከብ የመጀመሪያ ጥቃት ፈጻሚ ቡድን የየመኑ የጋዛ ዘብ የሁቲ ታጣቂዎች ሆነዋል። ከዚህ በተጨማሪም አልራይቅ የተባለችው መርከብም በህንድ ውቅያኖስ ጥቃት ደርሶባታል። የሁቲ ታጣቂዎች ድሮኖችና ሚሳኤሎች በባብ ኤልማን ዴብ የባህር ወሽመጥና በኤደን ባህረ ሰላጤ ላይ ኢላማ ያደርጋሉ። ሁቲዎች ያደረሱ ያሉት ጥቃት ለመሸሽ የመርከብ ኩባንያው ከባለፈው ዳር ጀምሮ ረጅሙንና ከፍተኛ ወጪ የሚያስወጣውን በደቡብ አፍሪካ የሚዞረውን መስመር ለመጠቀም ተገደዋል። አሜሪካና እንግሊዝ የሀውቲ ታጣቂዎችን ጥቃት ለመከላከል በጥምረት በታጣቂዎቹ ዘታዎች ላይ የአየር ጥቃት እየፈጸሙ ይገኛሉ። በየመን ተጽዕኖ ፈጣሪ የሆኑት የሀውቲ ታጣቂዎች ከሁለት ወራት በፊት በቀይ ባህር ላይ ስትጓዝ የነበረችና ከእስራኤል ጋር ግንኙነት አላት የተባለችውን መርከብ መምታታቸውና በጥቃቱን መቀጠላቸው በዓለም ዋና የመርከብ ማጓጓዣ ከሆነት አንዱ የሆነውን የቀይ ባህር ስዊዝ ካናል የባህር መንገድ አስተጓጉሏል። እስራኤል በፍልስጤም ጋዛ እየፈጸመ መቻለውን ወታደራዊ እርምጃ በመቶ ሺዎች ከሚቆጠሩ የመናውያን ጋር በመሰለፍ ተቃውሞ ያሰማው የሀውቲ ታጣቂዎች ቡድን እስራኤል በፍልስጤማውያን ላይ ያደረሰች ያለውን ስቃይ እንደሚቃወም በተደጋጋሚ አስታውቋል። 15 በመቶ የዓለም መርከቦች የሚጓጓዙበትና ከእስያ ወደ አውሮፓ ለማቅናት አጭር ነው የሚባለው የቀይ ባህር
የስዊዝ ካናል መንገድ መርከቦች ላይ በሚደርስ ጥቃት ምክንያት ከአገልግሎት መስተጓጎሉ የመንገድ ተጠቃሚ የጭነት መርከቦች አቅጣጫ እንዲቀያየሩ አስገድዷል። በኢራን ድጋፍ እንደሚደረግለት የሚታመነው የሐውቲ ታጣቂ ቡድን በዋሽንግተንና ለንደን የአየር ድብደባዎች ጉዳት ማስተናገዱ ባይካድም እስራኤል በጋዛ የምትፈጽመው ድብደባ እስካልቆመ ድረስ የቀይ ባህር ደህንነት አስጊ ሆኖ መቀጠሉን የሚያሳስብ መግለጫ አውጥቷል። ቡድኑ የአገራቱ ድብደባም ሆነ በሽብርተኝነት ዳግም መመዝገብ ለፍልስጤማውያን የሚያሳየውን አጋርነት እንደማይቀለብሰው ማመላክቷል። ይህም የዓለማችን ዋነኛ የሸቀጥ መተላለፊያውን መስመር ስጋት ውስጥ ጥሎ የዓለም የሸቀጦች ዋጋ እየናረ እንዲሄድ እንደሚያደርግ ተንታኞች አነሳሉ። አሜሪካ መራሹን የቀይ ባህር ቅኝት ለመከላከል ፍላጎት ያልነበራቸው 26ቱ የአውሮፓ ህብረት አባላት ሀገራትም በየካቲት ወር አጋማሽ ወደ ቀጠናው የራሳቸው የቅኝት ቡድን ለማሰማራት ማቀዳቸውም ተገልጿል። የህብረቱ ምክር ቤት በብራሰልስ በሚያደርገው ምክክርም የትኛው ሀገር ተልእኮውን እንደሚመራና መቀመጫው የት እንደሚሆን ይወስናሉ የተባለው። ኢራን በበኩሏ በቀይ ባህር የሚጓዙ መርከቦችን ደህንነት ለማስጠበቅ በሚል ምዕራባውያን የጦር መርከብና ወታደሮቻቸውን መላካቸው የጋዛውን ጦርነት አድማስ እያሰፋ የመካከለኛው ምስራቅ ውጥረትን እያባባሰው ይሄዳል ስትል አስጠንቅቃለች። የቀይ ባህር አካባቢ ከፍተኛ የዓለም የኢኮኖሚ እንቅስቃሴ የሚደረግበት በርካታ መርከብ ቦች በስዊዝ ካናልና በባብኤል ማንዴብ ሸርጦች የሚተላለፉበት በርካታ ሀገራት ትኩረት ሰጥተው ጸጥታው የተረጋጋ እንዲሆን የሚጓጉለት በርካታ የአካባቢው ሀገራት በባህር መተላለፊያው ላይ ጉልህ የሆነ ተጽዕኖ ሊያደርጉበት የሚፈልጉ መተላለፊያ፣ አንዳንዶች ሀገራት ደግሞ ይባስ ብሎም የአካባቢው ሁነኛ አዛዦች ለመሆን የሚፈልጉት ዓለም አቀፋዊ መተላለፊያ ነው። አንዳንዶቹ ሀገራት ደግሞ በአካባቢው ላይ ተጽዕኖ ወይም ኃይላቸውን በማሳየት ሌሎች ተቀናቃይ ሀገራትን ሊጎዱበት ይፈልጋሉ። በመሆኑም የአካባቢው ሀገራት በቀይ ባህር መተላለፊያ ላይ ምንም ሳንካ እንዲፈጠር አይፈልጉም። ሰላማዊ ሆኖ የተለያዩ ኢኮኖሚያዊና ማህበራዊ ተግባራትን ለማከናወንም ይመኛሉ። ሆኖም አከራካሪ ነገሮች በበዙባት ዓለማችን እንደ ቀይ ባህር አይነቱ መተላለፊያ የጥቃት ኢላማ ለመሆን የተመቻቸ ሊሆን ስለሚችል ጥቃቱን ለማስቀረት አገራት በአካባቢው ላይ ትኩረት ማድረጋቸው የግድ ይላል። በዚህም ሳቢያ የቀይ ባህር ዋና ተጠቃሚ የሆነችው ግብጽም በእጅጉ የጎዳት መሆኑም ታውቋል። የየመን ሁቲ ታጣቂዎች በቀይ ባህር መርከቦች ላይ በደረሱት ጥቃት የግብጽ የስዊዝ ካናል ገቢ 40% ቀንሷል። ይህ አዘም እጅግ ትልቅ እንደሆነ መረጃዎች ያሳያሉ። በየመን የሚንቀሳቀሱት የሁቲ ታጣቂዎች በእስራኤል ላይ ጦርነት ማወጃቸውን ተከትሎ በቀይ ባህር ላይ የቀዘፉ የሚገኙና የእስራኤል ወይንም የወዳጆቿ ናቸው ያሏቸው መርከቦች ላይ ጥቃት በማድረስ ላይ ናቸው። ይህንን ተከትሎ ዩኤስ አሜሪካ ከጦር መርከቦቿ በሰነዘረችው ጥቃት 3 ድሮኖችን መትታ ቀይ ባህር ላይ መጣሏን ገልጻለች። እነዚህ ክስተቶችም ግጭቱ ወደ ቀጠናው ሀገራት እንዳይስፋፋ የነበረውን ስጋት ጨምረውታል። አሜሪካ እርምጃውን የወሰድኩት ድሮኖቹ የንግድ መርከቦች ላይ ጥቃት ለመጣል ሲያንዣብቡ ነው ብላለች። የየመን ሁቲ ታጣቂዎች ሀገሪቱ በተዘፈቀችበት የእርስ በርስ ጦርነት ሲሳተፉ አመታትን ያስቆጠሩ ሲሆን በኢራን ይደገፋሉ እየተባሉም ይታማሉ። ታዲያ የዚህ ቡድን መወለድ ምክንያት ነች የምትባለው ሌላ ያሉ ሀገር አሜሪካ ናትም። አሜሪካ በዓለማችን ካሉት ከበርቴና ያለ ሀገራት መካከል ቀዳሚውን ቦታ ይዛለችም። አገሪቱ የተሳሳተ የውጭ ሀገራት ፖሊሲ ስላላት በዓለም ሀገራት ላይ ከፍተኛ ተጽዕኖ እያደረሰች ትገኛለች። ይህች ሀገር በዚህ የተሳሳተ ፖሊሲዋ የተነሳ ሌሎች ሀገራት የውስጥ ጉዳይ ውስጥ ገብታ እንዲሸበሩ ወይም እንዲፈርሱ አድርጋለች። አሜሪካ ጠቃሚ ፖሊሲ ነው ብላ የምትከተለው እጅግ አደገኛ ከመሆኑ የተነሳ በሌሎች ሀገራት ዘንድ በከፍተኛ ሁኔታ እንድትጠላ እያረጋትም ይገኛል። አሜሪካ በዚህ ፖሊሲዋ ሰለባ የሆኑና የፈራረሱና የተሸበሩ ሀገራት አሉ። እነዚህም ሊቢያ፣ ሶማሊያ፣ አፍጋኒስታን፣ ሶሪያ እና የመንን መመልከት ይቻላል። አሜሪካን ያልኩት መሆን አለበት ከሚል የተነሳ በሀገራት መካከል በከፍተኛ ሁኔታ ሽብር እንዲፈጠር በማድረግ ትታወቃለች። አብዛኛው የአሜሪካ ሀገራትን የማንበርከካ ዘዴዋ በአንድ ሉዓላዊ ሀገር ውስጥ ክፍፍል እንዲፈጠር በማድረግ የተቃወማትን መንግስት ላይ ተጽዕኖ እንዲደርስበት መስራት ነው። በዚህ
ግዙፍና መሰሪ ተግባሯ ባለማት ላይ በከፍተኛ ሁኔታ አሸባሪዎች እንዲፈጠሩ ከማድረጉም በላይ አቅማቸው እንዲፈረጥም ሆኗል። ከዚህ ወጪ አሜሪካ በመትጠላው ሀገር ላይ ከፍተኛ የሐሰት ፕሮፓጋንዳ በተላለቀ የዓለም ሚዲያዎች እንዲነገሩ ታደርጋለች። በመታደርገው የሐሰት ፕሮፓጋንዳ ሌሎች እሷን የሚመስሉና በጥቅም አብረው የተሳሰሩትን አግራት በመጠቀም የተለያዩ ማዕቀቦች እንዲደረጉ የአገራትን ድጋፍ ታሰባስባለች። የጠላችሁንም ሀገር ያለምንም ማሳማኝ ምክንያት ማዕቀብ እንዲጣል በማድረግ በኢኮኖሚ ሀገራት እንዲጎዱ ትሰራለች። ወደ ተከበራችሁ የሁሉ ዴይሊ ቤተሰቦቻችን ባደረስናችሁ መረጃ እንደተደሰታችሁበትና ስለነዚህ ለጋዛ ዘብ ስለቆሙት የአሜሪካን አውሮፕላን ጫይ መርከብን በሚሳኤል ስላደባዩት መረጃዎች እንዳገኛችሁና ምናለን። የዛሬውን በዚያው አበቃን። ያላችሁን አስተያየት በኮሜንት አድርሱን። በቀጣይ ለእናንተ የሚያስገርሙ የሚያዝናኑና ለእናንተ ተቀማሉ ብለን የምናስባቸው መረጃዎች ይዘንላችሁን ቀርባለን። ቪዲዮውን ላይክ፣ ቻናሉን ሰብስክራይብ እንዲሁም ለወዳጆ ሼር በማድረግ ያጋሩ። እናመሰግናለን። Good Island.